በኢትዮጵያ በበጋ መስኖ ስንዴ ልማት ውጤታማ ስራዎች መሰራታቸው ይገለጻል በዘንድሮ አመት በበጋ መስኖ ስንዴ ልማት 52 ሚሊዮን ኩንታል የስንዴ ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የግብርና ሚኒስቴር አስታውቀዋል። በተለይም ባለፉት ሶስት አመታት በበጋ መስኖ የስንዴ ልማት ስራዎች ምርታማነቱ በየአመቱ ከፍተኛ መሻሻል እያሳየ መሆኑን የግብርና ሚኒስትሩ ዶክተር ግርማ መንቴ ይገልጻሉ በሶስት አመት ውስጥ ስንዴ መጀመሪያ ስንጀምር ከ7 ሄክታር ጀምረን 3 ጀምረን 6 ጀምረን አሁን አንድ ነጥብ ሶስት የመጠንበትን ፍጥነት ስታዩ በሚቀጥለው አመት በዚህ አይነት ፔስ ከሄድን የስንዴ ጉዳይ ይሹ አይሆንም ይሁን እንጂ በየጊዜው የሚጨምረው የግባት ዋጋን ታሳቢ በማድረግ መንግስት የስንዴ መሸጫ ዋጋ ማስተካከያ ሊያደርግ ይገባል የሚል ጥያቄ በአርሶ አደሮች በኩል ይነሳል አሁን እንግዲህ በፊት የነበረው ዋጋ ከነበረው የነበረው ወጪና ያሁኑ የዛን የነበረው ዋጋ አይገናኝም ዛሬ ሁሉ ነገር ጨምሯል ነዳጅ ጨምሯል ለምሳሌ አምና ስንሰራ ናፍጣ ወደ 30 ምናም ብር ነበር ዛሬ ሰባ ወደ ሰባ 8 ነው የምንገዛው እና በዛ ላይ መድኒት ደግሞ ጨምሯል መድኒት አምስት መቶ የሚገዛ የነበረው ወደ ሁለት ሺ ገብቷል አሁን የዋግ የትሪፕስ ተባ የሚሆነው ማለት ነው ስለዚህ በፊት የነበረው ወጪና የአሁኑ ስለማይገናኝ እንግዲህ መንግስት ከእግዚአብሔር ጋር ዋጋውን ቢያስተካክልልን እንመኛለን አርሶ አደሮች ስንዴን ለማምረት የሚያወጡትን ወጪ ግምት ውስጥ በማስገባት ለገበያ የሚያቀርቡበት የሽያጭ ዋጋ ላይ ውስን ተመን መቀመጡን ሚኒስትሩ ዶክተር ግርማ ይናገራሉ ከዋጋ ጋር ተያያዘው ግብርና ሚኒስተር ሴት ያደረገው አንድ ነገር ነው አርሶ አደሮች ይህን ስራ ሲሰሩ የሚያወጡት ወጪ አለ ፕሮዳክሽን ኮስት የምንለው ማለት ነው ያንም ፕሮዳክሽን ኮስት ለስንዴ ካልኩሌት አድርገናል ኤቨን የጉልበቱ ላይ ትርፍን ቢኖረው ብሎ ታስቦ አርሶ አደሮቻችን ከ3200 በታች ኦን አቨሬጅ መሸጥ የለበትም ነው ሚኒመም ሳፖርት ፕራይስ ነው የሚባለ ከዚህ በታች መሸጥ የለበትም ከዚህ በላይ ካገኘስ መሸጥ ይችላል ከዚህ በታች ከሆነ አርሶ አደሩ ስለማያዋጣው መልሶ ይህን ስራ መስራት ስለማይችል ኢንሴንቲቭም ስለማይኖረው ይሄ ኢኒሽቲቭ ሊቀጥል አይችልም ነው የኛ ስጋት አሁን ላይ ከፍተኛ የስንዴ እጥረት በገበያ ላይ ይስተዋላል ታዲያ ችግሩን ለመቅረፍና ምርቱን በበቂ ሁኔታ ለተጠቃሚ ለማድረስ ምርታማነትን ማሳደግ ይገባል ብለዋል የግብርና ሚኒስትሩ ካሁን ያለው የበጋ ስንዴ በተለይ ወደ ገበያ በሚገባበት ጊዜ እጥረቱም የሚረጋጋበትና ገበያውም የሚረጋጋበት ሁኔታ የሚፈጠር ይመስለኛል ዋናው መፍትሄ ግን አሁንም አብዝተን ማምረት ነው ምርቱ ማትረፍረፍ ነው የግብርና ሚኒስቴር የስራ ኃላፊዎች ከክልል የግብርና ቢሮ ኃላፊዎችና ባለድርሻዎች ጋር በኦሮሚያ ክልል ምስራቅ ሸዋዞን በሚገኙ ወረዳዎች የበጋ መስኖ ስንዴ ልማት ላይ እየተሰሩ ያሉ ስራዎችን ጎብኝተዋል